سلام ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት ናችሁ ሰላም ናችሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ደግሞ የምንሰራው ደግሞ ቡርሰሜን ነው በጣም ተወዱታላችሁ ቀለል ያለ የሲዳማ ባህላዊ ምግብ ነው በጣም ቀላል አርገን እንደዚህ ቆንጆ አርገን እንሰራዋለን ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንኳን ሰላም መጣችሁ ይያልኩኝ ቻናሌን ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ ቤተሰብ እንሁን አዳዲስ ስራዎች ሰራ ደግሞ ወደ እናንተ የሚደርስ ይሆናል ሁሉ ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼንም እጅግ አድርጌ ከልብ የሆነ ምስጋና አመሰግናለሁ ሁሉ ጊዜ ስለምታበረታቱኝ ላይክ እያረጋችሁ ኮሜንት እየሰጣችሁ በእውነት አመሰግናለሁ ሼር ማድረግ ምችሉም ሼር እያረጋችሁ ስራዬ ሌሎች ሰዎች ዘንድ ደርስ አድርጉልኝ አመሰግናለሁ አሁን ወደ ስራው ስንገባ እዚህ ጋር የተወሰነ ቀይ ስጋ አለኝ እሱን በመሐከለኛ ሳይዝ እንደዚህ ነው ከታተፈዋለሁ የተወሰነ ስጋ ነው እንደዚህ ያመጣሁት አሁን ይሄው እንደዚህ ከተፈጨ ጨርሼዋለሁ አሁን እዚህ ጋር የምሰራበት ንቃጥጄ የተወሰነ ትንሽ ዘይት ጨመርኩበት ከዛ የከተፈነውን ስጋ አድርገን ደግሞ እዚህ ጋር እናበስለዋለን ስጋው በደንብ መብሰል ስላለበት እየከደንን በደንብ እናበስለዋለን ይሄው እንደዚህ ያህል ከበሰለልን በኋላ እዚህ ጋር አነስ ያለ ቀይ ሽንኩርት እንደዚህ ከትፌ አንጥቻለሁ እሱን ጨምረን ደግሞ አንድ ላይ ደግሞ ከስጋው ጋር እናበስለዋለን ያው እዚህ ጋር ደግሞ የምሰራው የምንጨምረው ጎመን እንደዚህ አርጌ ቀነጣጥሽዋለሁ አነሳ አነሳ አርጌ ነቀነጣጥስኩት አሁን እሱን አጥበን ደሞ እንመጣለን እዚህ ጋር የጎመኑን ግንድ ደሞ እንደዚህ ደቀቅ አርገን ከትፈን ደግሞ እሱንም አጥበን እንጨምረዋለን ግንዱ ሲገባበት በጣም ይጣፍጣልና ግንዱንም ባትጥሉት ጥሩ ነው ያው እዚህ ጋር አሁን በደንብ ስጋውም እየበሰለልን ነው አሁን ግንዱን አጥብ አንጥቻለሁ አሁን እሱን ጨምረን አንድ ላይ ደግሞ ከስጋው ጋር በደንብ አርገን እናበስለዋለን መጀመሪያ ግንዱ ትንሽ ጠንከር ስለሚል ከጎመኑ ብናስቀድመው እንደዚህ ጥሩ ነው አሁን እዚህ ጋር ትንሽ ኮረሪማ ጨመርኩበት እንዲሁም ደግሞ ትንሽ ጨው ጨምሬያለሁ እና ሚጥሚጣ እኔ ሚጥሚጣ በጣም ስለምወድ እንግዲህ ሚጥሚጣ ጨምሬበታለሁ ብዙ ጊዜ ጎመን ስሰራ እኔ ሚጥሚጣ ጨምራለሁና ሚጥሚጣ ብጨምሩበት ቆንጆ ነው እና እዚህ ጋር ደግሞ ጎመኑን አብያንጥቼ ጨምሬያለሁ አንድ ላይ በደንብ አድርገን እናበስለዋለን ይሄው እንግዲህ ጎመን ብዛት እንግዲህ ይወላችሁ እንግዲህ አነሰና ትንሽ ነጭ ሽንኩርት ጨምሬበታለሁ ያው ግን ለምንሰራው ስራ በቂያችን ነው ያው አሁን ቆንጆ ሆኖ እየበሰለልን ነው ያው እሱን ከድነን እየበሰለልን እዚህ ጋር ተወሰነ ቆጮ እየመጣቻለሁ አሁን እሱን እዚህ ጋር ተወሰነ ውሃ ስለሚኖረው ከውስጡ ውሃው ሙአስላልብን እንደዚህ ጨርቅ ላይ አድርገን በደንብ አርገን ማዳበሪያ ላይ ትችላላችሁ የተለያየ ነገር እንደዚህ ይጨምቅልኛል የምትሉት ነገር ላይ አድርጋችሁ ውሃውን በደንብ አርገን ስናወጣው በጣም ቆንጆ ነው ፍርፍር ነው የሚልልንና ግዴታ ውሃው መውጣት አለበት
ይሁን እንደዚህ ውሃውን በደንብ አርጌ አጥቻለሁ። ይወላችሁ ስታዩትም እንደዚህ ፍርፍር ነው የሚለው። ወርክ ውሃው ሲወጣለት በደንብ መፈርፈር ይጀምራል። ሁሉንም እንደዛው በተመሳሳይ እንደዛው አድርገን ደግሞ ውሃውን በደንብ እናወጣለትና ያው እንጨርሳለን ማለት ነው። እቃችሁ ተለቅ ያለ ከሆነ ጨርቁ አንድ ጊዜ ማርጋችሁ እንደዚህ መጭመቅ ትችላላችሁ። ይኸው እንደዚህ አድርጌዋለሁ። እንደዚህ በደንብ አድርገን ፈርፍረን እንደዚህ ሰፋ ያለ ደግሞ ትሪ ወይ ሳህን ላይ እንደዚህ አድርገን ደግሞ በደንብ አድርገን መፈርፈር፣ ቃጫ ካለው ላዩ ላይ አንዳንድ የሚገኙ ቆሻሻ ምና አንዳንድ ነገሮች ይኖራሉ እና እነሱን እያየን ብድግ ብድግ ማድረግ ይሄው እንደዚህ ብትን ብሎ ቆንጆ ሆኖልኛል። አሁን ጎመኑም እዚህ ጋር ደርሶልናል። ቆንጆ ነው የሆነው። ጎመኑም በስሎልናል። ቀምሼው አይቼዋለሁ እና ቆንጆ ደርሶልናል እና እሱን ደግሞ እናወጣና እንግዲህ የሚቀጥለውን ደግሞ ስራችንን ደግሞ እንሰራለን። ያው እሱን ከድኜ አስቀምጫለሁ። እዚህ ጋር ሌላ መጥበሻ እጄ ደግሞ እዚህ ጋር አሁን እንደዚህ ፍርፍር ያደረግነውን ቆጮ አድርገን ደግሞ በደንብ እያማሰለን ደግሞ እናበስለዋለን። እንዳይያያዝባችሁ እንደዚህ በምታማስሉበት ማመስያ በደንብ አድርጋችሁ ነካ ነካ እያደረጋችሁ ብትን ብሎ እንደዚህ እንዲበስላችሁ ማድረግ። ይኸው ቆንጆ ሆኖ እየበሰለልኝ ነው። ይኸው በእጃችሁም እንደዚህ አድርጋችሁ ስታዩት ያስታውቃል። ትንሽ ጨው በእጄ ቆንጠር አድርጌ ጨምሬበታለሁ። ሲበስል ከለሩ ራሱ ያስታውቃል። አሁን እዚህ ጋር ቅቤ አቅልጬ አምጥቼ የተወሰነ ቅቤ ነው የምጨምረው። በጣም እንዳይበዛብኝ ስለፈለጉ እንዲህ አነሳ አድርጌ ነው የጨመርኩት። በእጅ ነው እንደዚህ ሲታሽ ቆንጆ እና እኔ ትንሽ እንትን ስላለኝ በእጅ ያላሸሁትም፣ ግን በእጃችሁ በደንብ ስታሹት ውስጥ ድረስ በደንብ ይገባል። ልክ እንደ ቡላ ማለት ነው። ያው እንደዚህ ቆንጆ ሆኗል። አሁን እዚህ ጋር የማቀርብበትን እቃ አምጥቻለሁ። እሱ ላይ አድርገን ደግሞ ከስር እሱን እያደረግን ከዛ የሰራነውን ደግሞ ጎመን ደግሞ በመቀጠል ደግሞ እሱ እናደርጋለን። ከዛ ከላይ ቆጮችን እንደዚህ አድርገን ደግሞ በጣም ነው የሚጣፍጠው። በእውነት ሞክሩ፣ ትወዱታላችሁ። የሚጣፍጥ ነው በጣም። ከዛ መጨረሻ ላይ እንደዚህ ጎመኑን ደግሞ አድርገን እንጨርሳለን ማለት ነው። ይኸው እንደዚህ አድርጌ እንግዲህ አቅርቤዋለሁ። ትወዱታላችሁ፣ ሞክሩት። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ስራዬን ከወደዳችሁት ደግሞ ላይክ አድርጋችሁ ብትጀምሩ ደግሞ በጣም ደስ ይለኛል። ለእኔ ያው ትልቅ ድጋፍ ነው፣ ስራዬ ሰዎች ዘንድ እንዲደርስልኝ ይሆናል። ለዛ ነው ሁልጊዜ እንግዲህ ላይክ አድርጉኝ የምለው። ስለ ሁሉም ነገር አመሰግናለሁ፣ እግዚአብሔር ይስጥልኝ። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።